ጤና ይስጥልኝ በጌታ እጅግ የተወደዳችሁ ወንድሞች፣ ሰላም ሰላም እላለሁ። ሰላም ለእናንተ ይሁን። እዚህ ቦታ ያለሁት የእግዚአብሔርን እውነት ከእናንተ ጋር ለመካፈል ነው። እግዚአብሔር በግሌ መጽሐፍ ቅዱስን በማጠናበት ጊዜ ያስተማረኝን ጥቂት ነገር ከእናንተ ጋር ለመካፈል ፈልጌ ነው። እግዚአብሔር ደግሞ ሁላችንም ይባርከናል፣ ይረዳናል፣ መልካም ጊዜም ይኖረናል እና ስለዚህ ከኔ ጋር አብራችሁ የእግዚአብሔር እውነት እንድትካፈሉ ጥቂት ደቂቃ አብራችሁ እንድትቆዩ በትዕግስት እንድትቆዩ ለምናችኋለሁ። እግዚአብሔር ይባርካችሁ። ከወደዳችሁት ከኔ ጋር ቆዩ። ከወደዳችሁ ደግሞ ሌሎች እንደዚሁ እንዲካፈሉ ሼር ብታደረጉልኝ ደስ ይለኛል። እግዚአብሔር ዘመናችሁን ይባርክ። ለማታውቁኝ ሰዎች ያው እንድሪስ እባላለሁኝ። እርግጥ በብዙ ቦታ ኢትዮጵያም ውስጥ እዚህም በዩናይትድ ስቴትስ ኦፍ አሜሪካ በተለያዩ ቦታዎች አጋጣሚዎች አገለግል ነበር፣ አገለግልም አለው። በአብዛኛው ግን የምታወቀው በስነ መለኮት ኮሌጅ ውስጥ ባሳለፍኩባቸው ጊዜያቶች በመማርም በማስተማርም ቆይቻለሁ። በተለይም ደግሞ በራዲያንት ኢንተርናሽናል ሴሚናሪ ውስጥ የማስተርስና የዲግሪ ተማሪዎች ላይ አንዳንድ ኮርሶችን በመስጠት እታወቃለሁ። ስለዚህ ከስነ መለኮትም አንጻር ጠቃሚነት ያለውን ነገር አካፍላቸዋለሁ ብዬ አስባለሁ። ያም ብቻ ሳይሆን ደግሞ በግሌም ጌታን ወዳለሁ። ያደኩት በካሪዝማቲክ ቤተክርስቲያን ውስጥ ማለትም በህይወት ኢትዮጵያ ህይወት ብርሃን ቤተክርስቲያን ውስጥ ነው። በተረፈ ባለትዳርና የሶስት ልጆች አባት ነኝ። ስለዚህ የእግዚአብሔርን እውነት ከእናንተ ጋር እካፈላለሁ። ስለዚህ አብራችሁኝ እንድትሰሙ እለምናችኋለሁ። እግዚአብሔር አብዝቶ ይባርካችሁ። ስለምትሰጡኝ ጊዜ የማካፍላችሁ ቃል ያለው በሐዋርያት ሥራ ምዕራፍ 24 ከቁጥር 1 እስከ 4 ድረስ ባለው ስፍራ ላይ በሐዋርያት ሥራ ምዕራፍ 24 ከቁጥር 1 እስከ 4 ባለው ላይ አጭር የእግዚአብሔር እውነት እንማራለሁ። የእግዚአብሔርን ቃል አነባለሁ። እንደዚህ ይላል፣ ከአምስት ቀንም በኋላ ሊቀ ካህናቱ ሐናንያ ከሽማግሎችና ጠርጡሉስ ከሚሉት ከአንድ ጠበቃ ጋር ወረደ። እነርሱም ስለ ጳውሎስ ለአገር ገዢ አመለከቱ። በተጠራም ጊዜ ጠርጡሉስ ይከሰው ዘንድ ጀመረ፣ እንዲህ እያለ፣ ክቡር ፊልክስ ሆይ በአንተ በኩል ብዙ ሰላም ስለምናገኝ ለዚህ ሕዝብ በአሳብህ በየነገሩ በየስፍራው መልካም ይሻላል ስለሚሉት በፍጹም ምስጋና እንቀበለዋለን። ነገር ግን እጅግ እንዳላቆይህ በቸርነትህ በአጭሩ ትሰማ ዘንድ እለምናለሁ። የለና ቁጥር 5 ላይ ይህ ሰው በሽታ ሆኖ በዓለም ባሉት የይሁዳ ሁሉ ሁከት ሲያስነሳ የመናፍቃን የናዝራውያንን ወገን መሪ ሆኖ አግኝተውናልና በመቅደስም ደግሞ ሊረክስ ሲሞክር ያዝነው፣ እንደ ሕጋችንም እንፈርድበት ዘንድ ወደድን። ነገር ግን የሻለቃው ሲሎስ መጥቶ በብዙ ኃይል ከእጃችን ወሰደው ይላል። ቁጥር አሁን ያነበብኩላችሁ እስከ ቁጥር 7 ያለው ነው። ስለዚህ የምትካፈሉ ሰዎች ካላችሁ እንደ እግዚአብሔር ሰው የሚያጋጥመንን በክርስትና ህይወታችን የሚያጋጥመንን ሁኔታዎች እንዴት ነው ማለፍ ያለብን የሚለውን እና ከዛ ጋር ተያይዞ እግዚአብሔር አንዳንድ ያስተማረኝን ነገር ነው እንዳልኳችሁ ከእናንተ ጋር መካፈል የምወደው። በመጀመሪያ ደረጃ የሚገርመው ነገር ቁጥር አንድ ላይ አስተውላችሁ እንደሆነ ጳውሎስን ሊከሱት ከመጡት አንዱ የሊቀ ካህናት ሐናንያ የሚባለው ነው። ሊቀ ካህናት ሐናንያ ነው። ሐናንያ እርግጥ የተለየ ነገር አለው። በጣም የሚገርምም የሚያስቅም ነገር አለው። ለምንድን ነው የሚገርመው ብላችሁ ስትመለከቱ እንግዲህ በዛን ጊዜ ኢየሱስ ክርስቶስ የእግዚአብሔር ልጅን የሚያህል አምላክ እዚህ ምድር ላይ መጥቶ በዚህ ምድር ላይ ኖሮ አስተምሮ ከዛ በኋላ ተሰቅሎ ተቀብሮ ተነስቶ ወደ ሰማይ ሲሄድ ይሄ ሁሉ ነገር ሲፈጸም እያየ ማየት ያልቻለ እየሰማ መስማት ያልቻለ ሰው ነው። ግን ፖዚሽኑን ስንመለከት ሊቀ ካህናት ነው። ሊቀ ካህናት ማለት መቼም በጣም ትልቅ ፖዚሽን ነው። ምክንያቱም በዚህ ቦታ ላይ የነበሩትን ሰዎች ታስታውሳላችሁ። የሊቀ ካህናትነት ፖዚሽን የመጨረሻ ትልቅ ቦታ ነው በቤተ ክርስቲያን በዛን ጊዜ በነበረው በአይሁድ ስርዓት መሰረት ማለት ነው። ይሁን እንጂ በፖዚሽን ላይ ተቀምጦ ነገር ግን ሊያይ የሚገባውን ነገር የማያይ ሊሰማ የሚገባውን ነገር የማይሰማ ትልቁን የመገለጦች መገለጥ በቤተ ክርስቲያን እያገለገለ ነገር ግን የቤተ ክርስቲያን ዋና የሆነውን ነገር ሊያስተውል የማይችል ሰው ጋር ነው ጳውሎስ የተጋፈጠው። ደስ የሚለው ነገር በፖዚሽን ላይ ያለው ሰው እንደተጠበቀ ሆኖ እግዚአብሔር ግን መገለጡን ያስተማረው አንድ በፖዚሽን የማይታወቅ አሳዳጅ የሆነ ጳውሎስ ለሚባል ለምስኪን ሰው ነው። እንግዲህ ይሄ ነው እንግዲህ ትልቁ ቻሌንጃችን። አንዳንድ ጊዜ በኢንስቲቱሽን ደረጃ እግዚአብሔር ኢንስቲቱሽን ያከብራል። አዎ ያከብራል። ኢንስቲቱሽን ይጠብቃል። አዎ ደስ ነው የሚለው ነገር ግን ልናውቀው የሚገባን እግዚአብሔር የኢንስቲቱሽን ብቻ አምላክ አይደለም።
ኢንስቲትዩሽን ስላልሰማው እግዚአብሔር በኢንስቲትዩሽን ሲቆም እግዚአብሔርም የሚቆም አምላክ አይደለም። ከዚህ የተነሳ አንዳንድ ጊዜ በህይወታችሁ ፌስ የምታደርጉ ሰዎች ልትኖሩ ትችላላችሁ። ኢንስቲትዩሽን ያልገባው፣ ፓስተር ያልገባው፣ ቤተክርስቲያን ያልገባት። እንግዲህ ጳውሎስን ሊከስ የመጣው ሰውዬ እንደዚህ ያለ ሰው ነው። ነገር ግን ደስ የሚለው ጳውሎስ ያለፈበትን ነገር ላካፍላችሁ ፈልጋለሁ። ጳውሎስ ግን ያለፈበት ዘዴ ምንድን ነው? ኢንስቲትዩሽኑ እንደተጠበቀ ሆኖ ግን እውነትን ባማከለ ሁኔታ ነው ነገሮችን ቻሌንጅ ያደረገው። እውነትን ተከትሎ ነው። አንዳንድ ጊዜ ከኢንስቲትዩሽን ብዙ የምትጠብቁ ሰዎች አላችሁ። መቼም ሰው መሰናከል ካለበት ትልቁ የሚሰናከለው ከኢንስቲትዩሽን የሚጠብቅ ሰው ይመስለኛል። ኢንስቲትዩሽን ነው። ኢንስቲትዩሽኑ ሳይሆን ኢንስቲትዩሽን የሚያደርገው መንፈሱ ነው። ስለዚህ መንፈሱን የጣሉ ሰዎች ሊኖሩ ይችላሉ። ስለዚህ እንደዚህ የሚያጋጥማችሁ ሰዎች ካላችሁ ተረጋጉ። እግዚአብሔር ከእናንተ ጋር ነው። እግዚአብሔር ከእናንተ ጋር ነው። እንደውም ጳውሎስ ያለፈበትን ዘዴ ስንመለከት ከሰማይ ለተገለጠልኝ ራእይ እምቢ አላልኩም ነው ያለው። በእውነት ወገኖች፣ በውስጣችሁ ራእይ ተገልጦ ከሆነ ዝም አትበሉ። ኢንስቲትዩሽን ተቀበለውም አልተቀበለውም፣ አንዳንድ ጊዜ ሰዎች ይቀድሙናል፣ አንዳንዴ እንቀድማቸዋል። አንዳንዴ ኢንስቲትዩሽን እንቀድማለን፣ አንዳንዴ ኢንስቲትዩሽን ይከተላል። ስለዚህ በሪፎርሜሽን የተፈጠረው ነገር ደግሞ በዚሁ ነው። እንደምታስታውሱት የካቶሊክን የምታህል ትልቅ ቤተክርስቲያን ቁጭ ብላ እግዚአብሔር ግን ማርቲን ሉተር ኪንግ ለሚባል ለአንድ ምስኪን ሰው እግዚአብሔር ገለጠለት። ሶ በዛ መገለጥ ስላለፈ ይሄ ሁሉ ለውጥ በምድር ላይ ሊመጣ ቻለ። ስለዚህ ወገኖች፣ አንዳንድ ጊዜ ኢንስቲትዩሽን ስታክ ስላደረገ ስላቆመ የምታቆሙ ሰዎች ካላችሁ ተሳስታችኋል። ጥሩ ነው፣ ኢንስቲትዩሽን ማክበር አለብን፣ እግዚአብሔርን ሀሳብ ማስተናገድ እስከቻሉ ድረስ ግን ነገር ግን ኢንስቲትዩሽን ፍጻሜያችን አይደለም። የእውነት ወሳኙ እግዚአብሔር። ስለዚህ ያንን ቻሌንጅ እንዴት እንዳለፈ እንመለከታለን። ቁጥር ሁለት እንግዲህ እንደ ተቀባ ሰው የሚያጋጥመን ነገር ቁጥር ሁለት ላይ ያሉ በተጠራ ጊዜ ጳውሎስን ይከሰው ጀምራል። ለሚቴሉዚስ አንድ ትልቅ ምስጢር ልንገራችሁ። ምክንያቱም ይህን ነገር የሚናገረው ሼክስፒር ነው። ሼክስፒር እንደዚህ ብሎ ይናገራል። እንደ ውሃ ብትጠራ አለ፣ እንደ ወተት ብትነጻ፣ እንደ ብረት ብትጠጥር ከመታማት አታልፍም አታመልጥም አለ። እንግዲህ ከወተት በላይ ነጭ ምን አለ? ከውሃ በላይ ሊጠራ የሚችል ነገር ምን አለ? ከብረት በላይ ጠንካራ ምን አለ? ኢቨን እንኳን እንደሱ ብትሆን ከመታማት አታመልጥም አለ። ወገኖቼ፣ ክስ መከሰስ የአንዱ የህይወታችን ፓርት ነው። ክስ የምትሸሹ ሰዎች ካላችሁ በጣም ዩአር ሮንግ። አስተሳሰባችሁን አስተካክሉት። የፈለግከውን ነገር ብለህ ብትል ከመከሰስ አታመልጥም። ኦኬ፣ እዚህ ቦታ እኮ አልተከሰስኩም። ወንደርፉል፣ አልተከሰስክም። በጣም ጥሩ ነው። እዚህ ቦታ አገልግዬው አልተከሰስኩም። ወንደርፉል፣ በጣም ጥሩ ሀሳብ ነው። ግን ላሳይሽ እንደ እውነቱ ከሆነ ያ ድምፅ አልተሰማ ይሆናል። የክሱ ድምፅ አልተሰማ ይሆናል። ወይንም ደግሞ ተባረክ የሚለው ወይ ደግሞ የምስጋናው ድምፅ ገኖ ስለወጣ ያንን ደበቀው እንጂ ክስ ስለጠፋ አይደለም። ስለዚህ ጳውሎስ ይሄ እውነት ገብቶታል። ምንም ብታለ ምንም ከመከሰስ አታመልጥ፣ እመነኝ ወንድሜ። ትልቁ ነገር ግን ይሄ ማለት ምን ማለት ነው? ኦልሬዲ ፀሐይ ካለ ጥላ አለ። ፔሬድ ፀሐይ አለ፣ ጥላ አለ። አንዳንድ ሰዎች ካላችሁ ከክስ የተነሳ የተሰበራችሁ ካሉ ዌክ አፕ ወንድሜ፣ ይሄ ሪያሊቲ ነው። መጽሐፍ ቅዱስን ስንመለከት ክርስቶስ ንጹህ፣ ቅዱስ፣ ከሱ በላይ ኃያል፣ ከሱ በላይ ፍጹም ማን አለ? እሱ እንኳን ከመከሰስ አላመለጠም ወንድሜ። ከመከሰስ ማንም ሰው አያመልጥም። ክስ የህይወት አንዱ ክፍል እንደሆነ አድርጋ አስገባ። በሌላ አነጋገር አየር ብለህ ስትስም እንደምታስወጣ እርግጠኛ እንደሆንክ በህይወት እስካለህ ድረስ ማለት ነው። ሁሉ እንደዚሁ በህይወት እስካለህ ለክስ ተዘጋጅ ወንድሞች፣ ወገኖች። ለክስ አለመዘጋጀት አለ። ምክንያቱም ያለነው ከሳሽ ባለበት ምድር ውስጥ ነው። ከዚህ የተነሳ ክስ በሚያጋጥማችሁ ጊዜ ልታደርጉ የሚገባው ነገር ምንድን ነው? ናቹራል እንደሆነ ነው ማየት ያለብን። መከሰስ ያለ ነገር ነው፣ ኖርማል ነገር ነው። ነገር ግን ከክስ በላይ የሆነ ህይወት ግን እንኖር ይጠበቅብናል። ምን ማለት ነው ይሄ? ማለት ምን ማለት ነው? ስትኖር ጠላቶችህ ወዳጆችህ እንደሚያዩ ብቻ ሳይሆን ጠላቶችህም እንደሚያዩ አልተኖር። ያኔ እግዚአብሔር ያከናውንልሃል ወንድሜ፣ እግዚአብሔር ይረዳሃል። ጠላቶች እንዳሉ በቃ አይምሰል። ጉባኤ ውስጥ ቆመ ስታገለግል ሁሉ ያጨበጭብልኛል ብለህ የምትጠብቅ ከሆነ ከቤትህ ባትነሳ ይሻላል፣ ከቤትሽ ባትነሽ ይሻላል። የሆነ ነገር ትልቅ ነገር ስታስብ ትልቅ ጠላት እንዳለ ልታቅ ይገባል። ስለዚህ ጳውሎስን ከሰሰው። ደግሞ የሚገርመው ነገር የከሰሰበትን ስንመለከት በጣም የሚያስቅ ነገር ነው። ቤተ መቅደስ ውስጥ ነው በዚህ ቦታ እየተገኘ። ቤተ መቅደሱ ሲነጻ ነው የመጣው። ኃጢአቱ ምንድን ነው? ሲነጻ፣ ያኔ በይሁድ ስርዓት ማለት ነው።
እንግዲህ ቤተ መቅደስ ውስጥ የተገኘ ሲነጻ የመጣው ሲያታል እንደውም ምንድነው አመፅ ሊያረክስ ሲሞክር ያዝ ነው ነው የሚለው። እንግዲህ አንደኛውን ፓርት ብዙ ጊዜ ጠላቶቻችን በውሸት ይከሱናል። በውሸት መከሰስ ቆመን ነገር ነው። አትሰበር፣ እንክትክት አይውጣ፣ ተነስ። እንደውም ደስ ይበለን ነው የሚለው መጽሐፍ ቅዱስ። ደስ ይበላችሁ፣ አባቶቻችን ደስ እያላቸው ሄዱ ነው የሚለው። ስትከሰስ እንደውም ያኔ ነው ኦኬ፣ አንድ ነገር እየሰራው ማየት አለብን። ወገኖች፣ ክርስቶስ ከተከሰሰ አንተ ብትከሰስ ምን ይገርማል? ጥሩ ነገር ያደረግክላቸው ሰዎች ቢከሱ ምን ይገርማል? ያለነው ከከሳሾች ምድር ውስጥ ነው። ስለዚህ ክስን እንመለከታለን። ከዛ በኋላ ያው ደረደረ። በጣም የገረመኝ ነገር ደረደረ። ከዛ ክቡር ፊልክዮስ ሆይ እንትኑ ችሎቱ ተዘጋጀ፣ ቆመ፣ በቃ ተዘረጋ፣ ኤቭሪቲንግ፣ ከሳሽም ተከሳሽም ዳኛም ሁሉም ነገር ተቀመጠ። የሚገርመው ነገር ጳውሎስ እንዴት አልፈራም? ይሄ ሁሉ ነገር ሲሆንለት ለስንቱ ሚስጥሩ ይሄ ነው። አስባችሁ ታውቃላችሁ? እንዴት አልፈራ? ሊያስገድሉኝ ይችላሉ ብሎ እንዴት አልፈራ? ያልፈራበትን ሚስጥር ነው ልነግራችሁ እንፈልገው። ከፍ ብሎ ቁጥር 23 ላይ ስትመለከቱ ይሄ ነገር ከመሆኑ በፊት ጌታ ተገልጦ አንድ ነገር ተናግሮት ነበር። ያንን ነገር ነው ላካፍላችሁ እንፈልገው። ምን የሚል በሮም ስለ እኔ ቆመ ትመሰክራለህ፣ በኢየሩሳሌም እንደመሰከርከው ሁሉ በሮም ለእኔ ቆመ ትመሰክራለህ ብሎ ጌታ ተናግሮት ነበር። ዚስ ዘ ሴክሬት። እንግዲህ ሚስጥሩ ይሄ ነው። በምናየው ነገር በሁኔታዎች ነገሮች ፎርም ይዘው መምጣታቸውን ላይ ከተመሰረትን ሁል ጊዜ ልንፈራ እንችላለን። ነገር ግን ልንመሰረት የሚገባው ትልቁ ነገር ሕይወታችንና ኮንፊደንሳችን፣ ድፍረታችን ሊመሰረትበት የሚገባው ትልቁ ነገር ሁኔታዎች መምሰላቸው አይደለም። ነገር ግን ጌታ ምን ተናግሮኛል ብለን አንድ ስቴፕ ወደ ኋላ መሄድ መልመድ መቻል አለብን። አንዳንድ ጊዜ ይመስላሉ። አሁን እዚህ ጋር ይመስላል ተዘጋጀ፣ ከሳሽ ተዘጋጀ፣ ፖሊስ ተዘጋጀ፣ እስር ቤት ተዘጋጀ፣ ሁሉ ነገር ተዘጋጀ። በእውነት እኮ አይኑን ከፍቶ ለሚያይ ሰው ከዚህ በላይ የሚያስፈራ ነገር ምን አለ? በተለይም ደግሞ ጌታን ለመስቀል ያልተመለሰ የሮማውያን ሕግ ጌታን እንኳን ለመስቀል ቅዱሱን ኃጢአት የሌለውን ቃል የነበረውን ከእግዚአብሔር ልጅ የተወለደውን ኢየሱስን ከሶ የፈረደ ያንን ሲስተም ላይ ሆኖ አለመፍራት ኢስ ቬሪ ኢምፖስብል። ታንክስ ቱ ጋድ። ግን እግዚአብሔር ይመስገን ምን ጳውሎስ በቃሉ ላይ መመስረት ለምዷል። ወገኖች፣ ወገን ልባችሁን በቃሉ ላይ ማስሩት። በቃሉ ላይ መመስረት ተለማመዱ። በቃሉ ላይ ካልተመሰረትን ብዙ የሚያናውጠን ነገር አለ። ብዙ ትዝ ይላችኋል ዳዊት ያደረገውን የመጨረሻ ምዕራፍ ላይ ወደ ንግስና ከመምጣቱ መጨረሻ 31 አንደኛ ሳሙኤል ምዕራፍ 31 ላይ ያደረገውን ቃል ታስታውሱታላችሁ። እዛ ቦታ ላይ በጲቅልቅ የሆነውን ነገር ለጦርነት ሄደ። ከዛ በኋላ ኬብሮን ጦርነት ተዋግቶ ሲመለስ ለካ መጥተው ዘረፏቸው። መዘረፍ ብቻ የራሱ ሚስቶች፣ ልጆች፣ ኤቭሪቲንግ ተወስዷል። በዛ ቦታ ላይ በጣም የሚገርመው የእግዚአብሔር ቃል እንደዚህ ብሎ ይናገራል። ሰዎቹ ሁሉ ሊወግሩት ተማከሩ ይላል። በዚህን ጊዜ ዳዊት እጅግ ተጨነቀ ይልና ዝቅ ብሎ እንደዚህ ይላል። ዳዊት ግን በአምላኩ በእግዚአብሔር ቃል ልቡን አበረታ ይላል። ወንድሜ ልትበረታ የሚገባ በእግዚአብሔር ቃል ነው። ምን ብሎሻል? እግዚአብሔር ምን አለ? ወንድሜ ምንድን ነው ጌታ ያለ? ምንድን ነው ያለሽ? ትሞቻለሽ ብሎሻል? ትጠፊያለሽ ብሏል? ካለ አለ ነው። ወገኖቼ፣ ብዙ ለሁኔታዎች እውቅና የሚሰጡ ሰዎች ብዙ እውቅና ለውስጣቸው መስጠት አይችልም። ብዙ እውቅና ልንሰጥ የሚገባን ከሰማይ ለተሰጠን ቃል። ሁኔታዎች እንደውም ወደዛኛው ቃል የሚያደርሱ ናቸው። ከዚህ የተነሳ ጳውሎስ ይመስለኛል የሚያስበው እያንዳንዱን እንደ እስቴፕ። አቤት አይገርም! ዳር ቆሞ የሚያው ይመስለኛል። አይገርምም! ይሄ ሁሉ ነገር እኮ መንገዱ ነው። አይገርምም! ሰዎች ሁሉ እኮ ሲከሱት፣ አይገርምም! ይሄ እኮ መንገድ ነው። አይገርምም! በቆ ይህን አሳልፎ ነው እኮ ጌታ ሮም ውስጥ የሚያቆመኝ ብሎ ያሰበ ይመስለኛል። ወገኖቼ፣ እነግራችኋለሁ፣ እንደዚህ ብሎ ለሚያስብ ሰው እያንዳንዱ እስቴፕ የሳቅ ነው፣ የጫወታ ነው፣ የፈን ነው። የእግዚአብሔርን መንገድ እያየን የምንደነቅበት ነው። ከዚህ የተነሳ በተለያዩ ነገሮች ለምታልፉ ሰዎች ለእናንተ ወገኖች አትሞች፣ ወንድሜ አትሞትም። የሚቀጥለው ዘመን የሚቀጥለው ህይወት የበረከት ይሆንልሃል፣ የድል ይሆንልሃል። አንተ ግን ልታደርገው የሚገባህ ነገር እንዳለ አትርሳ። አምላክ እግዚአብሔር የተናገረህን ነገር አትርሳ። ብዙ ከኢንስቲቱሽን አትጠብቅ፣ ከህይወት ከጌታ ጠብቅ። ያም ብቻ አይደለም ደግሞ ከሳሾች ሊኖሩ ይችላሉ። ነገር ግን ከሳሾችን አልፎ መኖር ልመድ።
ከዛ በተጨማሪ ደግሞ እግዚአብሔር በረዳችሁ በዘመናችሁ ሁሉ በቃሉ ላይ ተመስረቱ። በሁኔታው ላይ የሚመሰረት ከሁኔታ ማሸነፍ አይችልም። ሁላችንም እግዚአብሔር ይርዳን። እግዚአብሔር ይባርካችሁ። ወዳችኋለሁ። ተባረኩ። ሼር አድርጉልኝ።